ተመልካቾቻችን አሁን የደረሰን ዜና አለ። በመላው ኦሮሚያ የተከሰከሰውን ህዝባዊ ተቃውሞ በኃይል ለመግታት በመንቀሳቀስ ላይ የሚገኘው ስልጣን ላይ ያለው መንግስት ወታደሮችንና ከባድ መሳሪያዎችን ወደ ኤርትራ ድንበር በማስጠጋት ላይ መሆኑን ታወቀ። ባለፉት ሁለት ቀናት ሰራዊትና መሳሪያ ማንቀሳቀሱ ተግባር መቀጠሉን የሚገልጹት ምንጮች እንቅስቃሴው በሁመራና በባድማ አካባቢ እንደሆነ አመልክተዋል። ተመልካቾቻችን በዚህ ዜና ላይ ከጋዜጠኛ ሳያጊና ጋር አጭር ቆይታ እናደርጋለን። ሲሳይ አመሰግናለሁ። አሁን በደረሰን መረጃ የኢትዮጵያ ሰራዊት ወደ ኤርትራ ድንበር እየተጠጋ መሆኑን ከባድ መሳሪያ ሁሉ እዛ አካባቢ ሰራዊት ከዚህ በፊት ከነበረው የበለጠ የተንቀሳቀሰ መሆኑን ነው የደረሰን መረጃ። ከምንጮቻችን መረጃ ተንተርሰን የመከላከያ ሰራዊቱ ወደ ኤርትራ ድንበር መጠጋት ምክንያት ምን ሊሆን ይችላል? እንግዲህ ካሳው እንዳልከው ያው በመጣው መረጃ ላይም ሰራዊቱ እንደገና ደግሞ ከባድ መሳሪያዎች መድፎች ጭምር ወደዛ እየተንቀሳቀሱ መሆናቸውን ነው የሰማነው። እንግዲህ ምን ብሎ ሲታይ ኢትዮጵያ ውስጥ በተለያዩ የኦሮሚያ አካባቢዎች ከፍተኛ እንቅስቃሴ አለ። ይሄን እንቅስቃሴ ባለበት ሰዓት ደግሞ በሰሜን ሌላ ውጥረት የሚጋብዝ ወይ ደግሞ ሌላ ግጭት ውስጥ የሚያስገባቸው ነገር ውስጥ ለምን መግባት ፈልጎ የሚለው ነገር ሲመጣ ባንድ በኩል ይሄን ሁኔታ ተጠቅሞ ኤርትራ ያሉ አማጽያን ወይ ደግሞ ራሱ ኤርትራ መንግስት ወረራ ሊፈጽምብን ይችላል ብለው ሰክተው ሊሆን ይችላል የሚለው ነገር ሊነሳ ይችላል። ግን በተለያየ መንገድ ያሉ መረጃዎችና ተቋሚ ምልክቶች እንደሚያሳዩት በሁለት ምክንያት ሰራዊቱን ያስጠጉ ነው። በሁለት ምክንያት ሰራዊቱን ያስጠጉ ነው ሲባል በዛ በኩል ሄደው ውጊያ ለማድረግ ያሰቡ አይደለም አስቧል የሚለው ነገር የሚያሳይ ነገር የለም። በተለያየ መንገድ ተለይ ከቅርብ ጊዜያት ወዲህ የኤርትራ መንግስት ለኢትዮጵያ ውስጥ ለሚንቀሳቀሱ ወይ ደግሞ ኢትዮጵያ ውስጥ ለውጥ ለማምጣት ለሚንቀሳቀሱ ኃይሎች ያልተቋረጠ ድጋፍ እንደሚያደርግ በግልጽ የተናገረበት፣ ከዛም የነሱ ኃይሎች ደግሞ በዚህ ዓለም አቀፉ ማህበረሰብ አካባቢ ድጋፍ እንዳላቸው በግልጽ የታየበት ሁኔታ ስለሆነ ከዛ ከኤርትራ በኩል የሚነሳ እንቅስቃሴ ለስርዓቱ ስጋት መሆኑ ግልጽ ነው። ዛሬም ሳይሆን ትላንትም ስጋት ነበር። ግን አሁን በአሁኑ ሰዓት እነሱን እያሳሰባቸው ያለ ተብሎ የሚታመነው ኦሮሚያ ውስጥ እንቅስቃሴ በጣም እየተጋጋለ በመጣበት ሰዓት ሰው ውስጥ በተለይ ሌላው አገር ቤት ያለው ሰው በኤርትራ በኩል የሚመጣ እንቅስቃሴ ደግሞ ይሄን እንቅስቃሴ ያግዝና ኢትዮጵያ ውስጥ ለውጥ እየተፋጠነ ይሆናል የሚል ተስፋ ሊያድርበት ይችላል። ስለዚህ እንዲያነሰው ሰው ውስጥ ተስፋ እንዳይኖር ሰራዊት ወደ ድንበር እያስጠጉ ነው። ኤርትራ ላይ እንዲያነ ጥቃት ሰነዘረን በሚል ባንድ በኩል እንደዛ አይነት ተስፋ የሚያደርጉ ሰዎች ተስፋቸውን ተስፋ እንዳይኖራቸው ወይንም ደግሞ ኤርትራ በፍጹም ከኤርትራ የሚነሳ እንቅስቃሴ ለኛ ስጋት አይደለም የሚል መልእክት ማስተላለፍ ይፈልጋሉ። በሌላ በኩል ደግሞ ከምንም በላይ በትግራይ አካባቢ በተለይ ከቅርብ ጊዜያት ወዲህ ወደዚህ በባህላዊ መልክ ወርቅ ለማምረት ድንበር አካባቢ ሄደው በቅርብ ጊዜ ከመቶ ወደ መቶ የሚጠጉ ሰዎች ታፍነው ወይ ደግሞ ተይዘው ከኤርትራ በመጡ አማጽያን ተወስዷል የሚል ነገር አለ። እንግዲህ ይሄ ምናልባት አዲስ ነገር አይደለም፣ ከዚህ ቀደም ሲደረግ የነበረ ነገር ነው። ደምሂት በተለይ ማለትም የትግራይ ህዝብ ዲሞክራሲያዊ ንቅናቄ ከኤርትራ የሚነሳው ማለት ነው፣ እሱ ትግራይ ውስጥ ገብቶ በዚህ መልክ ሰዎችን እየመለመለ ሲወስድ ነበር። አሁንም በተመሳሳይ ደምሂት ነይ ሰዎችን እንደወሰደ ነው የሚታመነው። እና ይሄ ከሆነ በኋላ ትግራይ ውስጥ በተለይ የህወሓት ሰዎች ብቻም ሳይሆኑ አሁን ከህወሓት ተነጥለናል ብለው የሚንቀሳቀሱት የአረና ሰዎች ጭምር እንዴት ነው ሻቢያ በጣም በከፍተኛ ደረጃ እየደፈረን የሚል መልእክት በከፍተኛ ደረጃ እየተላለፈ ነው። እና በዚህ የተነሳ ይሄን ነገር መንግስት በዝምታው ከቀጠለ በአንድ በኩል ሀገር ቤት ውስጥ የተለያየ እንቅስቃሴ እየተደረገ ነው፣ በሌላ በኩል ደግሞ ሻቢያ የፈለገውን ነገር ማድረግ ይችላል የሚለው ነገር እየተደጋገመ ከመጣ መንግስት አቅም የለውም የእኛንም ደህንነት የመጠበቅ ወይ ደግሞ የመቀጠሉን ነገር ራሱ ትግራይ ውስጥ ጥያቄ ነገር ስለሚነሳበት አቅም አለን፣ ምንም ነገር አያሳስባችሁ የሚል መልእክት ለማስተላለፍ አሁን ሰራዊት ወደ ድንበር አካባቢ ካስጠጉ በኋላ ምናልባት ከዚህ ቀደም ከነበረ ልምድ ተነስተን ማለት የሚቻለው ነገር ምንድን ነው? በኤርትራ ውስጥ በዚህ ቦታ ላይ ወታደራዊ ጥቃት ፈጽመን ይሄን ያህል ሰው ገድለን ይሄን ያህል እርምጃ ወስደን
ተመለስን የሚል መግለጫም በኢትዮጵያ ቴሌቪዥንና ለሌላ በፓርቲ ሚዲያዎች ላይ ያንን ሊያስነግሩ ይችላሉ። ስለዚህ በኋላነት ሁለት ነገር ነው እንግዲህ ሲጠቃለል በአንድ በኩል ኦሮሚያ ውስጥ ከተቀሰቀሰው ቁስጋሴ ጋር በተያያዘ ሌላው ህዝብ አጠቃላይ ኢትዮጵያ ውስጥ ከርታ ምንነሳን ከሰቃሴ ጋር እየከታገዘ ስራውቱን በአጭር ጊዜ እንገላገለዋለን የሚል ተስፋ ሰው ላይ ስለሚያደር ይሄን ተስፋ መግደል ትግራይ አካባቢ ደግሞ ህወሓት አቅም ያነሰው ነው። ምክንያቱም ሻቢያ ፈልገው ነገር ያደረገ መመለስ አልቻለም የሚለው ነገር መመለስ እንችላለን ስለዚህ አሳስባችሁ የሚል መልእክት ለማስተላለፍ ሁለቱን ጥያቄዎች ለመመለስ ሲባል እየገቡበት እንደሆነ ይታመናል። በሌላም በኩል ደግሞ ሻቢያ ስካለ ድረስ ደግሞ ምንም ዋስትና የለንም ብለው ስላሰቡ አንዳንዴ የእብደት ሙከራም ሊደረግ ይችላል ማለት እዛ ሰዓት እየነደደ እንደገና ከኤርትራ ጋርም ጦርነት ውስጥ ሊሞክሩ ይችላሉና ከዚህ ውጪ የሚሆን አይመስለኝም። በኦሮሚያ ያለው ተቃውሞ ይያለ እንደዚህ አይነት ነገር ውስጥ በተለይ በህዋት በኩል ኤርትራ ላይ እንቅስቃሴ ለማድረግ ማሰብ ወይም ጦርነት ለመጀመር ማሰብ ከባድ አይሆንም? ምናልባት ከዛ ይልቅ ከኤርትራ ውስጥ ያሉት የኢትዮጵያ አማጽያን የተቃዋሚ ኃይሎች ኦሮሚያ ውስጥ የተከሰከሰው እንቅስቃሴ መንግስትን አቅሙን ወደዛ ለጥቶታል። ስለዚህ በድንገት ከዚህ ደግሞ ቢጀመር አደጋ ውስጥ ገባለው በሚል ቅድመ ጥንቃቄ ሊሆን አይችልም? ከዛኛው ይልቃን ተካልኩልክ አልክነ ባንድ በኩል ያው ስጋት የሚለው የበለጠ ጉልቶ ሊወጣ ይችላል። ግን ከስጋቱ በላይ አሁን በተለያየ መንገድ ነው የሚታየው ሰው ውስጥ አሁን እነሱ ከምንም በላይ የሚያሳስባቸው ከኤርትራ በኩል ወይ ደግሞ ከዛ የሚነሳው የሚወሰድብን እርምጃ የሚለው ብቻ አይደለም የሚያሳስባቸው አቅም የላቸው ምንም ነገር ማድረግ አይችሉም የሚለው ነገር ሰው ውስጥ ያይነት አስተሳሰብ ያደገ በመጣ ቁጥር ራሱ መሳሪያ ጥይት መተኮስ ባልጀመረበት ሁኔታ ውስጥ ኦሮሚያ ውስጥ የተጀመረው ነገር ሌላውም ኢትዮጵያ አካባቢ ሊቀሰቀስ ይችላል። ይሄ በሆነ ይሄ ደግሞ ከተከሰተ ትንሽ ምንድነው መንገድ አገር ከጀመረ ጥይት ትንሽ መተኮስ ብቻ ነው ሊያስፈልግ የሚችለው። ስለዚህ እንዲህ አይነት ነገር ሰው ውስጥ የልብ ልብ ወይ ደግሞ በዛ በኩል የሚነሳ እንቅስቃሴ ባጭር ጊዜ ውስጥ ይሄን ስርዓት ይጥለዋል የሚለው እምነት ሰው ላይ እንዳያድር ኤርትራ ውስጥ ገብተን እንዲህ ያደረገን ብሎ መናገር ሰው በኤርትራ በኩል የሚደረግ እንቅስቃሴ ላይ ተስፋ እንዳያደርግ፣ በሌላም በኩል ደግሞ የስርዓቱ ደጋፊዎች አይ ይሄ መንግስት አሁንም አቅም አለው ኤርትራ ምንም ማድረግ አትችልም የሚል ልበ ሙሉነት እንዲሰማው ለማድረግ ሊሆን ይችላል። በሌላ በኩል ደግሞ አሁን ቀደም ሲል እንግዲህ አንዳንዴ የህወሓት ሰዎች አሁን እንደማን እንደቀሩ ወደም በግልጽ ይታያል። እንደማን እንደቀሩ ብቻ ሳይሆን ከቀሩትም ውስጥ ደግሞ እነማን ወሳኞች እንደሆኑ ለኢትዮጵያ ፖለቲካ ለሚከታተል ሰው በጣም ግልጽ ነው። አሁን ወሳኝ የሚባሉ ሰዎች ደግሞ አንዳንዴ በሂሳብ ሄዳሉ የሚለው ነገር ደግሞ በግልጽ መመልከት ያስፈልጋል። ግራቀኝ በደንብ ያሉ ወይ አካባቢውን ቀንዱን አጠቃላይ ኢትዮጵያ ህዝብ ስሜት በደንብ ይገመግማሉ የሚለው ነገር ሲታሰብ ምንም ነገር ሳይገመግሙ ያበጠ ፈንዳ የሚል ነገር ውስጥ አይገቡም ብሎ ደግሞ በእርግጠኝነት መናገር የሚያስቸግራል። ስለዚህ ጦርነት ውስጥም ሊገቡ ይችላሉ። ጦርነት ውስጥ ቢገቡ ምናልባት የኢትዮጵያ ህዝብ 25 አመታት የመጣበትን ነገር ለመፋታት በጣም አጭሩ መንገድ ይመስለኛልና ያ ደግሞ ምናልባት ለውጥ ለሚፈልገው ክፍል ጦርነት የሚመረጥ አይሆንም። ህወሓት ገብቶ ሄዶ ገፍቶ ወደ ጦርነት ይገባ ኢትዮጵያ ውስጥ ለውጥ የሚደረገው እንቅስቃሴ የሚደግፉና ያን ተስፋ የሚያደርጉ ሰዎች ያቋራጭ መንገድ ይመስለኛል። ሲሳይ አመሰግናለሁ። ተመልካቾቻችን በዚህ ጉዳይ ላይ ተጨማሪ መረጃዎችን ለማግኘት እንሞክራለን። ከቀሪ ሰዓት ዝግጅቶች ጋር መልካም ቆይታ።